ሰላም ሰላም ጤና ይስጥልን ውድ የዚህ ዩቲዩብ ቻናል ተከታታዮች እንደምን ሰንብታችኋል? ባለፈው ጊዜ ስለ ኢንዳክሽን ማሽን ላይ ዴቨሎፕ ስለሚደረግ ቶርክ አይተን ነበር እንዲሁም ደግሞ ስለ ስታርቲንግ ቶርክ ማክሲመም ቶርክ እና ራኒንግ ኦር ኤሌክትሪካል ቶርክ ድራይቨር ግን ነበር ከጂኑን እንዲሁም ደግሞ ስለ ቶርክ እና የስፒድ ሪሌሽንሺፕ አይተን ነበር ዛሬ ደግሞ ምን እንመለከታው ስለ ሁለት ነገር ይሆናል ዩም ስለ ስታርቲንግ ኦፍ ኢንዳክሽን ማሽን እና ስለ ስፒድ ኮንትሮል ኦፍ ኢንዳክሽን ማሽን ይሆናል ማለት ነው በቅድሚያ ስለ ስታርቲንግ ኦፍ ኢንዳክሽን ማሽን እንመለከታለን ከዚህ በፊት እንደተማርነው ካስተዋወሳችሁ ኢንዳክሽን ማሽን ፕሪንሲፕል ኦፍ ኦፕሬሽኑ ከትራንስፎርመር ጋር ሲሚላር ነው ስለዚህ አት ስታርቲንግ አንድ ኢንዳክሽን ማሽን ስታርት በሚያደርግበት ጊዜ አሲዩም የሚደረገው ትራንስፎርመሩ ሾርት የተደረገ እና ፓወር ሰፕላይ አፕላይ የምናደርግበት እንደዛ ነው አሲዩም የሚደረገው ስለዚህ በዚህ መሰረት ለምሳሌ የኢንዳክሽን ማሽን ኢንፑት ቮልቴጅ አፕላይ በሚያደርግበት ጊዜ ሬትድ ቮልቴጁን ወይ ደግሞ የዛ ኦፕሬት በሚያደርግበት ያህል ቮልቴጅ አፕላይ ብናደርግ ኢንዳክሽን ማሽኑ ሰከንደሪ ሳይድ ላይ ከፍተኛ የሆነ ከረንት ይፈጥራል ማለት ነው ያውም ከ500 እስከ 800% of the rated current develop ሊያደርግ ይችላል ማለት ነው አንዳንድ ጊዜም ይህ ከረንት ወይ ብሬከሩን ሊመልስ ይችላል ወይ ደግሞ አደጋ ላይ ያደርስ ይችላል unless and otherwise ጥንቃቄ ካልተደረገበት ማለት ነው ስለዚህ at starting it's obvious the starting current of any induction machine is 2 to 8 times that of the rated current ነው ስለዚህ ሁልጊዜ at starting ጥንቃቄ ማድረግ አለብን ማለት ነው ስለዚህ ስታርት የምናደርግባቸው ሜካኒዝሞች አሉ እነኛን እንዴት ስታርት ማድረግ አለብን ስታርቲንግ ካረንቱን ሚኒማይዝ ባደረገ መልኩ እንዴት ስታርት ማድረግ አለብን የሚለውን ነው ምን እንመለከተው ማለት ነው ይህም እንግዲህ የምንወስደው አክሽን ወይ ደግሞ አፕላይ የምናደርገው የምንወስደው አክሽን ዲፔንድ የሚያደርገው ለምሳሌ በሞተሩ ዲዛይን ወይ ሳይዝ ላይ ዲፔንድ ሊያደርግ ይችላል it's not uniform ያ ማለት ለሁሉም ማሽን the same የሆነ አክሽን የምንወስድ አይደለም ስለዚህ depending on the capacity depending on the amount of load ስለዚህ በእነኚህ ላይ depend አድርገን አክሽኖችን እንወስዳለን ለምሳሌ ማሽኑ ትንሽ ማሽን ከሆነ ምንም አይነት ብዙ ሎድ የሌለበት ከሆነ ከረንቱም ትንሽ ከሆነ ያናል ከረንት ብዙ ጉዳት ማያደርስ ስለሆነ ስለዚህ ዳይሬክት ኦንላይን ስታርቲንግ ልንጠቀም እንችላለን ምንም አይነት ስታርቲንግ ላይ የምንወስደው ፕሪኮዥን የለም ስለዚህ ሬትድ ከረንቱን ወይ ደግሞ ሬትድ ቮልቴጁን ሰፕላይ አድርገን ሞተሩ ራን እንዲያደርግ ማድረግ እንችላለን ነገር ግን ትልልቅ ማሽኖች ከሆኑ የኢንዱስትሪ ማሽኖች ከሆኑ ግን በጣም ከፍተኛ ጥንቃቄ ይፈልጋል ማለት ነው ስለዚህ እነኛ 2-5 ከረንቱ ከጨመረ ከፍተኛ ነው የሚሆነውና ስለዚህ አደጋ ሊያደርስ ስለሚችል ሁልጊዜ እንደዚህ አይነት ማሽኖችን ስታርት የምናረግባቸው ሜካኒዝሞች አሉ። እነኚህ ሜቶዶች እንግዲህ ለሁለት ይከፈላሉ። የመጀመሪያው ፉል ቮልቴጅ ስታርቲንግ እና ሁለተኛው ሬዲስት ቮልቴጅ ስታርቲንግ ነው። ስለዚህ ፉል ቮልቴጅ ስታርቲንግ ማለት ዳይሬክት ኦንላይን ስታርቲንግ ነው። ሬዲስት ቮልቴጅ ግን ቮልቴጁ አደ ስታርቲንግ ሬዲስ የምናደርግበት ሜካኒዝሞች ናቸው ማለት ነው። ያው ይሄ ቀድም ያየነው ዳይሬክት ኦንላይን ነው ስለዚህ ምንም አይነት ርምጃ አንወስድም በተለይ ለስሞል ሃውስሆልድ ኦር ትንሽ ማሽኖች የምንጠቀመው ስታርቲንግ ሜቶድ ነው ማለት ነው ሌላው ስቴተር ሬዚስታንስ ኦር ሪአክታንስ ስታርቲንግ ይባላል ስለዚህ ይሄ ሜቶድ ደግሞ ምንድነው የምናደርገው ስቴተሩ ላይ ተጨማሪ ሪአክታንስ ወይ ደግሞ ኮይል ወይ ደግሞ ሬዚስታንስ ኢንሰርት እናረግና እዚህ ጋር እንደምትመለከቱት ይሄ ስቴተሩ ነው ስለዚህ ይሄ ዋና ዋይንዲንግ ነው ሶስት ዋይንዲንግ ናቸው ከነኚህ ከዋይንዲንጉ ኢን ሲሪስ ሌላ ሪአክታንስ ወይ ደግሞ ሬዚስታንስ ኮኔክት እናደርጋለን ማለት ነው ስለዚህ አፕላይ ብናደርግ ሬትድ ቮልቴጅ ኦን ስናደርግ ፓወሩን ለምሳሌ 380 ከዛም በላይ ቮልቴጅ ከሆነ ምንድነው የሚያደርገው እዚህ ጋር ድሮፕ ያደርጋል ማለት ነው እዚህ ጋር ድሮፕ ያደርጋል ስለዚህ ቮልቴጁ ሙሉ በሙሉ እዚህኛው ዋይንዲንግ ላይ አይደርስም ማለት ስለዚህ በጣም ሬዲዩስድ የሆነ ቮልቴጅ በመጀመሪያ ላይ ይሄ ከፍተኛ ሪአክታንስ እንዲኖረው ይደረጋል ስለዚህ ቮልቴጁ እዚህ ጋር ድሮፕ እንዲያደርግ ይደረጋል ስለዚህ እዚህ ጋር የሚመጣው ቮልቴጅ አናሳ ነው የሚሆነው ማለት ስለዚህ በዚህ በአነስተኛ ቮልቴጅ ማሽኑ ራን ማድረግ ሲጀምር አፍተር ሳም ታይም
ምንድነው የምናደርገው? ሞተሩ መሽከርከር በሚጀምርበት ጊዜ ይሄን ሪአክታንስ እየቀነስን እንሄድና ከሆነ ከትንሽ ደቂቃ ወይ ደግሞ የተወሰኑ ሰከንዶች በኋላ ይሄንን ከሲስተም እናወጣና ሬትድ ቮልቴጁ ቀጥታ ሞተሩ ጋር እንዲደርስ እናደርጋለን ማለት ነው። ስለዚህ በዚህ ሜተድ አት ስታርቲንግ በመጀመሪያ ስታርት በመናደርግበት የሚፈጠረውን ስታርቲንግ ከረንት መቀነስ እንችላለን ማለት ነው። ይሄ አንደኛው ሜተድ ነው። ሁለተኛው ሜተድ አውቶ ትራንስፎርመር ስታርቲንግ ሜተድ ነው። ይህ አውቶ ትራንስፎርመር ስታርቲንግ ሜተድ ደግሞ በመጀመሪያውን ራሱ ሬትድ ቮልቴጅ ሳን አፕላይ የምናደርገው በአውቶ ትራንስፎርመራችን በኩል ቮልቴጁን ቀስ በቀስ እየጨመርን እንሄድና ሬትድ ቮልቴጅ እስኪደርስ ድረስ እየጨመርን እንሄዳለን ማለት። ስለዚህ ከዜሮ ጀምረን እስከ ሬትድ ቮልቴጅ ድረስ ያለውን እየጨመርን እንሄዳለን። ያው አውቶ ትራንስፎርመር እንደምታውቁት ትራንስፎርመር ነው፣ ቫሪያብል ትራንስፎርመር ነው። ስለዚህ ስቴፕ ዳውን ያደርጋል። ኢንፑት ቮልቴጅ ትልቅ ቮልቴጅ ወስድና ስቴፕ ዳውን ያደርጋል። ስለዚህ ያን ስቴፕ ዳውን የሚያደርገውን ቮልቴጅ ወደ ሞተሩ አድርገን ለሞተሩ እንሰጣለን። ስለዚህ በዚህ አማካኝነት ሞተሩ ትንሽ ቮልቴጅ ይሰጥና በትንሽ ቮልቴጅ ይጀምርና ከዛም በኋላ ሞተሩ ሬትድ ስፒድ ላይ ሲደርስ ይሄ አውቶማቲካሊ ሬትድ ቮልቴጅ ይሰጣል ማለት ነው። ሌላው አራተኛ ስታርቲንግ ሜተድ የምናየው ስታር ዴልታ ሜተድ ነው። ብዙ ጊዜ ሞተሮች ትልቅ ቶርክ ድራይቭ የሚያደርጉ ከሆነ ብዙ ጊዜ ያው ኮንቪኒየንት ኮኔክሽኑ ዴልታ ነው፣ በብዛት ዴልታ ነው የሚታሰረው። ዴልታ ሲታሰር ሞተሩ ከፍተኛ የሆነ ጉልበት እንዲኖረው ያደርገዋል። ስለዚህ አንፎርቹኔትሊ ዴልታ ኮኔክት እናደርግ ደግሞ አት ዴልታ ኮኔክሽን ሞተር ከረንቱ ከፍተኛ ነው የሚሆነው። ቮልቴጁ ትንሽ ይሆንና ከረንቱ ከፍተኛ ነው የሚሆነው። ስለዚህ ሞተሩን ዴልታ አስረን ማስነሳት ማለት ያው እሳት ላይ ዘይት ወይ ነዳጅ እንደመጨመር ማለት። ምክንያቱም ዴልታ ራሱ ከፍተኛ ከረንት ነው፣ በዛውም ላይ ደግሞ በፉል ሎድ ማስነሳት ከፍተኛ ስለሆነ ብዙ ጊዜም እንደምናደርገው ሞተሩ ስታርት በሚያደርግበት ጊዜ በስታር ኮኔክት እንዲደረግ እናደርጋለን። ስታር ሲሆን ቮልቴጁ ከፍተኛ ይሆንና ከረንቱ ያነሰ ነው የሚሆነው። ስለዚህ ሪላቲቭሊ ይሻላል አት ስታርቲንግ በስታር ስታርት እናደርግና ከትንሽ ጊዜ በኋላ ሞተሩ መሽከርከር ሲጀምር ደግሞ ወደ ዴልታ ትራንስፈር እናደርጋለን። ይሄ ሜተድ ስታር ዴልታ ስታርቲንግ ሜተድ ይባላል ማለት ነው። ስለዚህ ብዙ ጊዜ በኢንዱስትሪ የምንጠቀመው ሜተድ ነው። ስለዚህ ሞተሩ መጀመሪያ ሲነሳ በስታር ይነሳል፣ በቀላሉ ይሽከረከራል። ከዛ በኋላ ከትንሽ ጊዜ በኋላ በራሱ ሲስተሙ ወደ ዴልታ ይቀይራል። ይሄ በታይመር ሊሆን ይችላል፣ ኦር ደግሞ በራሳችን ማኑዋሊም ልናደርገው እንችላለን ማለት ነው። ሌላው ስታርቲንግ ኦፍ ዋውንድ ሮተር በሚሆንበት ጊዜ ደግሞ ሌሎች ሜቶዶች ተጨማሪ ሜቶዶች የምንጠቀምባቸው አሉ። ንኝ እንዳለ ሆኖ ማለት ለምሳሌ ቮልቴጁን ቫሪ በማድረግ ልንጨምር እንችላለን፣ ኦር ሬዚስታንስ ኤክስተርናል ሬዚስታንስ አድ ማድረግ እንችላለን። ቅድም ሪአክታንስ አድ እንዳደረግነው ሮተሩ ላይ ራሱ ኤክስተርናል ሬዚስታንስ አድ በማድረግ ስታርት ማድረግ እንችላለን ማለት ነው። ሌላኛው እንግዲህ የምናየው ዛሬ የስፒድ ኮንትሮል ነው። ስፒድ ኮንትሮል የአንድን ኢንዳክሽን ማሽን ስፒድ ኮንትሮል የምናደርግበት ሜካኒዝሞች እናያለን። ይህንንም በዋናው በሲንክሮኖስ ስፒድ ፎርሙላ ነው የምናየው። እዚህ ጋር እንደምታዩት ሲንክሮኖስ ስፒድ ኢኳልስ 120 ታይምስ ፍሪኩዌንሲ ዲቫይድ ባይ ነምበር ኦፍ ፖል ነው። ስለዚህ የአንድ ሞተር ስፒድ ቫሪ ለማድረግ ስፒዱ ዲፔንድ የሚያደርገው አንደኛ ፍሪኩዌንሲ ላይ ዲፔንድ ያደርጋል። ስለዚህ ፍሪኩዌንሲ በጨመረ ቁጥር ስፒዱም ይጨምራል። ሌላው ፖል ላይ ዲፔንድ ያደርጋል። ፖል በጨመረ ቁጥር ስፒዱ ይቀንሳል። ከዚህ ውጭ ግን ሞተር ዲፔንድ የሚያደርገው ቮልቴጅ ላይም ኢንፑት ቮልቴጅ ላይ ዲፔንድ ያደርጋል። ኢንፑት ቮልቴጅ ላይ ዲፔንድ ያደርጋል። ስለዚህ እዚህ ጋር እንደምታዩት በተለይ ሮተር ስፒዱን ስንመለከት 1 ማይነስ ኤስ ታይምስ ሲንክሮነስ ስፒድ ስለሆነ ስፔሲፊካሊ እቺ ስሊፓ ቮልቴጅ ላይ ዲፔንድ ታደርጋለች። ስለዚህ ኢንፑት ቮልቴጅ ላይ ዲፔንድ ያደርጋል ማለት ነው። ዘርፎር ስፒድ ቫሪ ለማድረግ ወይ ፖል ቼንጅ ማድረግ አለብን፣ ወይ ፖሉን መቀያየር አለብን፣ ወይ ደግሞ ላይን ቮልቴጅ ኤንድ ላይን ፍሪኩዌንሲ መቀየር አለብን። ስለዚህ በእነኚህ ወይ ደግሞ ሮተር ሬዚስታንስ መቀየር አለብን። በእነኚህ ሜካኒዝም የአንድን ኢንዳክሽን ማሽን ስፒድ ኮንትሮል ማድረግ እንችላለን ወይ ቫሪ ማድረግ እንችላለን። የመጀመሪያው ነምበር ኦፍ ፖል ቫሪ በማድረግ ነው። ብዙ ጊዜ ይህ ታይፕ ኦፍ ሜትድ
ሪኮመንድ የሚደረግ ሜቶድ አይደለም። ምክንያቱም ኳንተም ጃምፕ ወይ ደግሞ ኳንተም ስቴፕ ጃምፕ ኢንክሪመንት ኦፍ ስፒድ ኦር ዲክሪመንት ኦፍ ስፒድ ነው የሚሆነው። ምክንያቱም ለምሳሌ ፖል ከአንድ ወደ ሁለት ከሁለት ወደ አራት ከአራት ወደ ስድስት ከስድስት ወደ ስምንት በምንቀይርበት ጊዜ ስፒዱ ስኖት ስሙዝ። ለምሳሌ በዚህ ጊዜ በአራት ጊዜ 1500 ከነበረን በስድስት 1000 ይሆናል። በመሐከል ላይ ማረጋ አንችልም ማለት ነው። በስድስት በሚሆንበት አሚን 8 በሚሆንበት 750 12 በሚሆንበት 500 ይሆናል ማለት ስፒዱ። ስለዚህ ብዙ ጊዜ ይሄ እንዳልኳችሁ ሪኮመንድ የሚደረግ ታይፕ ኦፍ ስፒድ ኮንትሮል አይደለም። ሁለተኛው ኢንፑት ፍሪኩዌንሲን ቫሪ በማድረግ ይሄ ብዙ ጊዜ የምንጠቀም ነው። ኮሜርሻሊ ኢንዱስትሪዎች ላይ በብዛት የምታገኙት ይሄ ሜትር ነው። አብዛኛው ጊዜም እንደሚደረገው ቫሪያብል ፍሪኩዌንሲ ነው የምንጠቀመው። ነገር ግን ቫሪያብል ፍሪኩዌንሲን ለማግኘት ወደ ፓወር ኤሌክትሮኒክስ ይወስዳቸዋል። ስለዚህ ፓወር ኤሌክትሮኒክስ ላይ እንደምታውቁት ሬክቲፋየር አለ፣ ኢንቨርተር አለ። ስለዚህ ሬክቲፋየሩ ኤሲን ይወስድና ወደ ዲሲ ኮንቨርት ያደርጋል። ከዛ በኋላ ኢንቨርተሩ ደግሞ ያንን የዲሲውን ቮልቴጅ ይወስድና ወደ ኤሲ ይቀይራል። ስለዚህ ወደ ኤሲ ሲቀይር ዊዝ ቫሪያብል ቮልቴጅ አስ ዌል ቫሪያብል ፍሪኩዌንሲ ይቀይረዋል ማለት ነው። ስለዚህ ሁልጊዜ ቫሪያብል ፍሪኩዌንሲ ድራይቭ የምንጠቀመው ነው ብዙ ኢንዱስትሪ ላይ ያለ ነው ቫሪያብል ፍሪኩዌንሲ ድራይቭ ማለት ነው። ስለዚህ ይሄ ቫሪያብል ፍሪኩዌንሲ ድራይቭ እንዳልኳችሁ የሚሆነው ያው ፍሪኩዌንሲ ቫሪ ማድረግ ከባድ ስለሆነ የምንጠቀመው ፓወር ኤሌክትሮኒክስ ዲቫይሶችን ተጠቅመን ኢንቨርተር በተለይ ተጠቅመን ያ ኢንቨርተር ያንን ዲሲ ወስድና መልሰን ኤሲ ወደ ዲሲ ኮንቨርት ካደረግን በኋላ ዲሲን ወስደን ደግሞ ኢንቨርተር ውስጥ አስገባን በኋላ ኢንቨርተሩ ቫሪያብል ፍሪኩዌንሲ እንዲያወጣ እናደርጋለን ማለት ነው። ይሄም በስዊችንግ ፍሪኩዌንሲ በመጠቀም ያንን ቫሪያብል ፍሪኩዌንሲ ማግኘት እንችላለን። ስለዚህ በዚህ ሜቶድ እንዳልኳችሁ ስሙዝ የሆነ ኢንፋናይት የሆነ ስፒድ ማግኘት እንችላለን ማለት ምክንያቱም ዳይሬክትሊ ስፒዱ አሚን ፍሪኩዌንሲው 1 2 0 ነጥብ ማከለ ወይ በፍራክሽን ሊሆን ይችላል ሺ ሊሆን ይችላል የፈለግነው ማድረግ እንችላለን። ስለዚህ በዛ መሰረት ስፒዱን ስሙዝሊ ቫሪ ማድረግ እንችላለን ማለት ነው። ሌላው ላይን ቮልቴጅ ቫሪ በማድረግ ነው። ቮልቴጅ በጨመርን ቁጥር የአንድ ማሽን ስፒዱ በዛው ልክ ቫሪ ስለሚያደርግ በዛ ቫሪያብል ቮልቴጅ እንጠቀማለን። እንዲሁም ደግሞ ያው ቅድም እንዳልኳችሁ ቫሪያብል ቮልቴጅ ቫሪያብል ፍሪኩዌንሲ ድራይቭ ማለት ስለዚህ በዛም መሰረት ቮልቴጁን እና ፍሪኩዌንሲውን ቫሪ በማድረግ ስፒዱን ቫሪ ማድረግ እንችላለን ማለት ነው። ሌላው የሮተር ሬዚስታንስ ነው። ሮተሩ ላይ በተለይ ዋውንድ ሮተር በሚሆንበት ጊዜ ቫሪያብል ሬዚስታንስ ኢንሰርት በማድረግ ያን ሬዚስታንስ ቫሪ በማድረግ ቫሪ ማድረግ እንችላለን ማለት ነው። ስለዚህ ዛሬ የተመለከትነው ስለ ስታርቲንግ ኦፍ ኢንዳክሽን ማሽን እና ስፒድ ኮንትሮል ኦፍ ኢንዳክሽን ማሽን አይተናል። እንዳልኳችሁ ስታርቲንግ ኦፍ ኢንዳክሽን ማሽን አት ስታርቲንግ ከረንት ኦፍ ኢንዳክሽን ማሽን ከፍተኛ ስለሆነ ያንን ስታርቲንግ ከረንት ለመቀነስ የምንወስዳቸው እርምጃዎችን አይተናል። ከዛ ውጭ ደግሞ ስፒድ ኮንትሮል ላይ ወደ አራት ስፒድ ኮንትሮል ሜካኒዝሞችን አይተናል። ቫሪያብል ቮልቴጅ፣ ቫሪያብል ፍሪኩዌንሲ፣ ነምበር ኦፍ ፖል እና ሬዚስታንስን ቫሪ በማድረግ ይሄ አንድ ኢንዳክሽን ማሽን ስፒድ ቫሪ ማድረግ እንደምንችል ተመልክተናል። ምናልባት ጥያቄ ካላችሁ ኮሜንት ላይ ልታስቀምጡ ትችላላችሁ። ሌላ ጊዜ አይቼ የምመልስላችሁ ይሆናል። ከዛ ውጭ ግን ቻናሉን በማስተዋወቅ እና ለጓደኞቻችሁ ሼር በማድረግ እንድትተባበሩ እየጠየቅኩ ስላዳመጣችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ።